በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘመናት ባለቤት ልዑል እግዚአብሔር እንኳን ለብርሃነ ልደቱ በሰላም አደረሳችሁ አደረሰ። ለ2007ኛው የድህነት ዓመት በሰላምና በሕይወት ጠብቆ ስላደረሰን አምላካችን የተመሰገነ ነው። ብዙውን አይተን ብዙውን አልፈን ለዚች ታላቅ ቀን መድረሳችን ብቻ ልዩ የአምላካችን የቸርነት ስጦታ ነው። ያለፈውን ዓመት አብረውን ያከበሩ አሁን ግን የሌሉ ለዚች ዕለት መድረስ ያልቻሉና ሞተ ሥጋ የቀደማቸው ብዙዎች ነበሩ። ዛሬ የሉም። እኛ ግን እንደኛ መልካም ሥራ ሳይሆን እንደ አምላክ ቸርነት ብቻ ይችን ተጨማሪ ዓመት ማየት ችለናል። የሕይወት ገጽታው ብዙ ስለሆነ በሕይወታችን የበለጠ አትርፈን ተሳክቶልን ተደስተን ወይንም ብዙ ነገር ከስረን ምኞታችን ሳይሳካልን ቀርቶ አዝነን ተክዘን በከባድ ውጣውረድ አሁን ካለንባት ደርሰን ሊሆን ይችላል። ነገር ግን ከዚች ዕለት የደረስነው በምንም ይሁን በምን በደስታም ይሁን በሐዘን በስኬትም ይሁን በውድቀት ከእድሜያችን ተጨማሪ ጊዜ አግኝተን በሕይወተ ሥጋ መኖራችን ብቻ በጣም ደስተኞች ሊያደርገን ይገባል። ምክንያቱም የሰው ልጅ የሚያስብበት የሚያመዛዝንበት ጊዜን የተመሰቃቀለውን ነገር ሁሉ ወይንም ሕይወቱን የሚያስተካክልበት ተጨማሪ ዕድሜን ካገኘ ለተሻለ ሥጋዊም ሆነ መንፈሳዊ ሕይወት ከፍተኛ ዕድል ይኖረዋል። በመሆኑም እግዚአብሔር ሆይ ተመስገን እያልን የሰጠንን ተጨማሪውን ጊዜያችንን እንድንሰራበት ያስችለን ዘንድ እንለምነው። እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይህም ምልክት ይሆናችኋል፣ ሕፃን ተጠቅሎ በግርግም ተኝቶ ታገኛላችሁ። የሉቃስ ወንጌል ምዕራፍ 2። ይህ የያዝነው ወቅት የአምላክ ሰው መሆን የሚታሰብበት ወቅት ነው። ይህ ወቅት የጥምቀትን በዓል ጨምሮ በግዕዝ ቋንቋ ዘመነ አስተርእዮ ይባላል። የመገለጥ ወይንም የመታየት ዘመን ማለት ነው። የመገለጥ ዘመን ወይንም ዘመነ አስተርእዮ የተባለበት ምክንያት የማይታየው፣ የማይዳሰሰው፣ የማይወሰነው ሰማይንና ሁለንተናዋን ምድርንና መላዋን በአጠቃላይ የሰው ልጅ ጥበብ የደረሰበትን ያልደረሰበትንም የሚታየውንም የማይታየውንም ሁሉ ፈጥሮ የሚገዛ ለሊቀ ነቢያት ሙሴ ያለና የሚኖር ላከኝ ትላቸዋለህ በማለት ራሱ እንደነገረው ለመኖሩ መጀመሪያ ለዘመኑም መጨረሻ የሌለው ሕያው አምላክ
በፍጹም ተዋህዶ የሰውን ሥጋ ለብሶ አምላክ ወሰብ ወይንም ሰውና እግዚአብሔር በመሆን የተወሰነበት የተዳሰሰበት የታየበት የተገለጠበትም ዘመን ስለሆነ የመገለጥ ዘመን ወይንም ዘመነ አስተርእዮ ይባላል በመሆኑም ስለዚህ በዓል ወይንም ስለ አምላክ ልደት በምንማርበት ጊዜ ለግንዛቤ ያመቸን ዘንድ በሁለት አበይት አርእስት እንከፍለዋለን አንደኛው ክፍል የስሙን ወይንም የስያሜውን ሰዋስዋዊ ትርጉም ወይንም ፍችና ታሪካዊውን አመጣጥ በጊዜ እየለካን በቦታ እየወሰን በመከፋፈል በታሪክነቱ እንማረዋለን ወደፊትም ቢሆን እናስተምረዋለን በዚህ በአንደኛ ታሪካዊ ክፍል የሚጠቃለሉ አበይት አርእስት በዚህ ክፍል የስሞችን ትርጉም ባጭሩ እንረዳለን ለምሳሌ ልደት ዘመነ አስተርእዮ አብ ወልድ አማኑኤል ክርስቶስ ኢየሱስ መድኃኔ ዓለም የሚሉትና ሌሎችም ተመሳሳይ ስሞች የሚሰጡትን ትርጉም ምን እንደሆነና የስያሜ ምክንያታቸውንም የምንማርበት ነው እንዲሁም አምላክ ማን ነው አምላክ እንዴት ተወለደ አምላክ መቼ ተወለደ በየት ተወለደ ከማን ተወለደ ለምን ተወለደ በሚሉት ንዑሳን አርእስት ስር ጊዜንና ቦታን መሰረት በማድረግ በቅደም ተከተላቸው እንመለከታቸዋለን ምክንያቱም የድህነታችን ታሪክ ስለሆነ የስያሜውን ትርጉምና የታሪካችንን ጉዞ ማወቁ የህሊና አርካታ ከመሆኑም አልፎ የዘላለም ህይወትን ለመውረስ ለምናደርገው ጥረትም ይረዳናል ምክንያቱም ሐዋርያው ቅዱስ ጳውሎስ በመልእክቱ እንግዲህ ያላመኑትን እንዴት አድርገው ይጠሩታል ባልሰሙትስ እንዴት ያምናሉ ያለ ሰባኪስ እንዴት ይሰማሉ እንግዲያስ እምነት ከመስማት ነው መስማትም በእግዚአብሔር ቃል ነው ሮሜ 10:14 እንዳለው ሁሉ ካልተማርን አናውቅም ካላወቅን መስራት አንችልም ካልሰራንም መዳን አንችልም ማለት ነው ይህም የበዓሉ ታሪካዊ ክፍል ይባላል ሁለተኛውና ዋናው ግን የታሪኩ ባለቤት የታሪኩ ተካፋይ ወይንም የታሪኩ ተራኪ ብቻ ሆነን እንዳንቀር ከታሪኩ ተጠቃሚዎች መሆን ስላለብን ከታሪኩ ዘላቂ ተጠቃሚዎች ለመሆን ምን ማድረግ እንዳለብን ማወቅ ነው ይህም የትምህርቱ መንፈሳዊው ክፍል ወይም መልእክቱ ሲሆን ራሳችንን የምናይበት መንገድ ነው በሁለተኛ መንፈሳዊ ክፍል ወይም መልእክት የሚጠቃለሉ አበይት አርእስት በመንፈሳዊ ክፍል ወይንም መልእክት በሚለው ክፍል ስር በዚህ በዓል ታሪክ ውስጥ የኛ የሥራ ድርሻ ምን ነበር ድርሻችንንስ ተወጥተናል ወይ ወይንስ በምን አይነት መልኩ ነው ድርሻችንን መወጣት የምንችለው የታሪኩን መልእክት በተግባር በመተርጎም የምናገኘው ጥቅምስ ምንድነው የሚሉትንና የመሳሰሉትን እንማርበታለን በአጠቃላይ መልኩ ግን በዚህ የልደት በዓል ስለ ኃያሉ አምላካችን ሁሉን ቻይነትና አለመወሰን የባህሪው መገለጫዎች የሆኑት ስሞቹም የሚሰጡትን ትርጉምና እንዲሁም በማይወሰነውና ኢምክንያታዊ በሆነው ፍቅሩ እንዴት ወደ ዓለም እንደመጣና እንዳዳነን በመጠኑ እናያለን እግዚአብሔር አምላክ ማስተዋሉን ያድለን ዓለምን ለማዳን በቤተልሔም የተወለደው የእግዚአብሔር ወልድ ወይንም የመድኃኒታችን
የኢየሱስ ክርስቶስ ስሞች ቃል ቃል ማለት አንደበት መናገሪያ ማለት ሲሆን ከሶስቱ አካላት አንዱ እግዚአብሔር ወልድ በኩነት ወይንም በመሆን ግብሩ ያብና የመንፈስ ቅዱስ ቃላቸው ስለሆነ ቃል ወይም እግዚአብሔር ቃል ይባላል ወልድ ከሶስቱ አካላት አንዱ አካል ወልድ ይባላል ወልድ ማለትም ልጅ ማለት ሲሆን የወልድም አካላዊ ግብሩ መወለድ ነው ማለትም የአብ የባህሪ ልጅ ስለሆነ እግዚአብሔር ወልድ ይባላል አማኑኤል አማኑኤል ማለት መጽሐፍ ቅዱስ እንደሚተረጉመው እግዚአብሔር ከእኛ ጋር ማለት ነው ይህም ማለት በተዋህዶ አምላክ ሰው ሰውም አምላክ በመሆኑ አምላክ ወሰብ ሰውና እግዚአብሔር ማለት ነው ኢየሱስ መድኃኒት ማለት ነው መጽሐፍ ቅዱስ ራሱ ለሰው ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ኢየሱስ የሆነ ተወልዶላችኋልና በማለት መድኃኒት ሲል ይጠራዋል ክርስቶስ ቅቡእ ወይንም የተቀባ ማለት ሲሆን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና በመሰሎቿ አብያተ ክርስቲያናት የተዋሃደ በመባል ይተረጎማል መድኃኔ ዓለም የዓለም መድኃኒት ማለት ነው ምክንያቱም ዓለምን ስላዳነ መድኃኒት ወይም መድኃኔ ዓለም ይባላል ዘመነ አስተርእዮ ማለት ከላይ እንደተነጋገርነው የመገለጥ የመታየት ዘመን ማለት ነው ይህም ልደትንና ጥምቀትን ያጠቃልላል አምላክ ማን ነው አምላክ እግዚአብሔር ነው አምላክ ፈጣሪ ነው ሰማይንና ሁለንተናዋን ምድርንና መላዋን የሰው ልጅ አይምሮ የደረሰበትንም ሆነ ያልደረሰበትን ሁሉ በአጠቃላይ የሚታየውንና የማይታየውን ሁሉ ፈጥሮ የሚገዛ ሕያውና ዘላለማዊ ነው መጀመሪያም ሆነ መጨረሻ የለውም ማለትም ጊዜና ቦታ አይወስኑትም በሁሉ የመላ በሁሉ የሚገኝ የነበረ ያለና ለዘላለም የሚኖር እርሱ ነው ይህንንም ቅዱሳት መጻሕፍት እንደሚከተለው ይገልጹታል ከመንፈስህ ወዴት እሄዳለሁ ከፊትህስ ወዴት እሸሻለሁ ወደ ሰማይ ብወጣ አንተ በዚያ አለህ ወደ ሲኦልም ብወርድ በዚያ አለህ እንደ ንስር የንጋት ክንፍ ብወስድ እስከ ባህር መጨረሻም ብበር በዚያ እጅህ ትመራኛለች ቀኝህም ትይዘኛለች በውኑ ጨለማ ትሸፍነኛለች ብል ሌሊት በዙሪያዬ ብርሃን ትሆናለች ጨለማ በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና እንደ ጨለማዋ እንዲሁ ብርሃኗ ነው መዝሙር 139 ቁጥር 7 እስከ 12 ያለና የሚኖር እኔ ነኝ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ ዘጸአት 3 14 አምላክ እንዴት ተወለደ ልደቱስ ምን አይነት ነው አምላክ ሁለት ልደቶች አሉት እነዚህም ሁለት ልደቶች በተፈጥሮ ህግ መመርመርና መታሰብ የለባቸውም ምክንያቱም በተፈጥሮ ህግ ሊፈጸሙ የማይችሉና ከሰው ልጅ ምርምር ውጪ የሆኑ አምላካዊ ስራዎች ናቸው እነዚህም አንደኛ ቅድመ ዓለም ወይንም ዓለም ከመፈጠሩ በፊት ያለ እናት ከባህሪ አባቱ ከአብ የተወለደው ልደት ሲሆን ይህ ልደት በዘመን የሚወሰን አይደለም እግዚአብሔር ወልድ ከባህሪ አባቱ ከአብ ተለይቶ ያልነበረበት ጊዜ የለም
በፍጡራን እንደተለመደው ልጅ ከአባቱ በኋላ እንደሚገኘው አይደለም አብና ወልድ በጊዜ አይቀዳደሙም በመጀመሪያው ቃል ነበረ ቃልም በእግዚአብሔር ዘንድ ነበረ ቃልም እግዚአብሔር ነበረ ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ሁሉ በእርሱ ሆነ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም የዮሐንስ ወንጌል ምዕራፍ 1 እንዲሁም በዚሁ ወንጌል ምዕራፍ 8 ላይ ከአብርሃም ትበልጣለህን ብለው በጠየቁት ጊዜ እውነት እውነት ላችኋለሁ አብርሃም ሳይወለድ እኔ አለሁ በማለት ለመኖሩ መጀመሪያና መጨረሻ የሌለው መሆኑን እናያለን ሁለተኛ ድህረ ዓለም ወይንም ዓለም ከተፈጠረ በኋላ ከዓለም በኋላ ያለ አባት የመወለዱ ነገር ነው ከመወለዷ ከሰባት መቶ ዓመታት በፊት በቅዱሳን ነቢያት ትንቢት ከተነገረላት ከቅድስተ ቅዱሳን ድንግል ማርያም የተወለደው ልደትና አሁን የምናስበው ነው ጌታ ራሱ ምልክት ይሰጣችኋል እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች ኢሳይያስ 7:14 ይህንን ነቢዩ ኢሳይያስ ከሰባት መቶ ዓመታት በፊት የተነበየውን ወንጌላዊው ቅዱስ ማቴዎስ እንደሚከተለው እየጠቀሰ ቅዱስ ዮሴፍን ሲያስተምርበት እናያለን በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗልና ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው ማቴዎስ ምዕራፍ 1 አምላክ መቼ ተወለደ ቅድመ ዓለም ያለ እናት ከባህሪ አባቱ ከአብ የተወለደው ልደት ከዘመን ውጭ የሆነና ዘመን የማይቆጠርለት ልደት እንደሆነ አንደኛ ልደት በሚለው ንዑስ ክፍል አይተነዋል ድህረ ዓለም ከእመቤታችን ከቅድስተ ቅዱሳን ድንግል ማርያም ያለ አባት የተወለደው ግን ከዛሬ 2007 ወይንም 2014 ዓመተ ምህረት በፊት ታህሳስ 29 ቀን ወይንም መስከረም 29 ቀን ነው። ትክክለኛ የልደት ቀን የሚለውን ለማወቅ የዘመኑ ታሪክ የሚለውን መጽሐፍን ያንቡ። በመሆኑም ዓመተ ምህረትን ወይም አዲስ የምህረት ዓመትን የጀመርንበት ቅጽበትም የሚቆጠረው ከተወለደባት ከዚች ቅጽበት ጀምሮ ነው። አምላክ በየት ተወለደ? አሁንም ቅድመ ዓለም ለነበረው ልደቱ ቦታ አይወሰንለትም። ድህረ ዓለም የተወለደው በትንቢቱ መሰረት በእስራኤል አገር ከደቡባዊ ኢየሩሳሌም 6 ማይልስ ያህል ርቃ በምትገኘው በቤተልሔም በከብቶች በረት ተወለደ። ቤተልሔም ማለት ሰዋስዋዊ ትርጉሙ የእንጀራ ቤት ማለት ነው። የሕይወት እንጀራ የሆነው መድኃኔ ዓለም በዚሁ ቦታ ተወለደ። አምላክ ከማን ተወለደ? ቅድመ ዓለም ከባህሪ አባቱ ከአብ ያለ እናት፣ ድህረ ዓለም ደግሞ ከቅድስተ ቅዱሳን ድንግል ማርያም ያለ አባት ተወለደ። ኢሳይያስ 7:14 ማቴዎስ 1 ሉቃስ 2 ለምን ተወለደ? አሁንም ቅድመ ዓለም ከባህሪ አባቱ የተወለደውን ልደት በሚስጢረ ሥላሴ መሰረት የወልድ ወይንም የልጅ ውስጣዊ የአካል ግብሩ ወይንም ስራው መወለድ ስለሆነ ብለን ከማለፍ በስተቀር የማይመረመር አምላካዊ ምስጢር ነው። ድህረ ዓለም ከቅድስተ ቅዱሳን ድንግል ማርያም የተወለደበት ምክንያት ግን አዳምን ወይንም እኔንና እናንተን ወይንም መድኃኒት ያልተገኘለትን ህመምተኛ ዓለም
بموتو كزل على موت مالتم كهاتيات لما دانو هاتيات نيوتشن ليادن كريستوس إيسوس ودا عالم متا عندن يات إموتيوس مراف عند كتر أسرامست تاريكاويو نا سواسواويو كفل باجرو يهنن يمسلا ولتنيا منفساوي كفل وين ملكت بلدت تاريك وست ينيا درشا باجرو ينيا درشا مودر سايقبان انيا نفلغو بفكرة حجن تقدرو وده انيا يمت او ناملاك بدستانا لباوي بهنا فكر مكابل بيتشانو كأرسو يتكابل نونم فكرنا سلام انيام ببكولاتشن يالم مكنيات وينم يالم منم ولتا لليلوش بنزع مستقتنو اكزياميهر عالمون وينم انياني وددن انديهو يالم منم مكنيات سلوهنا بسراتشن عيدلم مكنياتون سراتشن يتتقلان برا بسلت عناتشن بملكاتشن بحابتاتشن بمنم عيدلم يمي ودد ياوم هياون عملاك يسون سقا يمياس لبس كزيا مالفو يمسك الموتن يمياس كفل عندم توداج سرا عالنبرنم يسران اللت عندم ولتال نبرم انديوم انكوان ولتالن سرع التي كرنا بملكنا بمسالي وفترو سلطان اننا تبابن ستطو حالتن عدلو جنتن يمتاكل بيتمن انجست فترو بكر بياسك امتن باعملاك النتو تنسان كتالات ديابلوس قارم تمكاكر نبت باعتك علي ولتابي سوچنا يتسطن هلو يزنقان نبرن نبي داويت يسون لي يمجمريا كبرنا بحالا يمت عبتن موارد سيان نسعصر سب إسا إنزا كبور وإتو إيا إمارة سو يتكبر كف يالا ليون وتفترو نبر نقرقن يتسطون ستوتا وينم تسطو على وقم هيوتون تسطوون على وقبت سلزي اند انسسا هنا إلال يزي عالم مالتم يسولي جوش وينم يأيان دان داتشن شجر كولا جوش تشن كأدامنا كهوانگار تمساسا شجر نو ملكون لووت ويمت انجي ليونتم يلوم بنفساتشن وينم بمنفساوي هو تاتشن بيتشاسا هون بسقاوي هو تاتشن شمر شجراتشن اكزيابير بتفت رومهونا كجيزي بوحالا يسطنن تسطو يسطنن سطوتا يسطنن حابت عالم اوقنا عالم اكبر يتسطنن هلو اكبرن عالم ايازنو بالن هلو عالم اركاتنو يتسطنن تعلاق نجر اند ايمنت بموتر يالتسطنن عشاقرن سن ملكت بمدافعشن وست ينبرننا يازنو ليو حافت ليو ادل كإجاتشن عملتو يوارقال كزيام ببعدو إج انكرالن ينبر بعدامنا بهوان يدرسو ينبر كاملاكاتشو يلياتشو كزيام الفو مدهانيت يالتغن يلتن يهات ياتدوية لعالم اوارسوت يزي عينت چگر نبر با قدامنا بهوان وينم بولاجو چاچن يدرسو عملاكاتشو كسطاتشو تاقواترو يمالغ سقايلك ديابلوس بتنكول ياقرب اللاتشو عند روك انا يمايقبانگر حسابتشون لوتو لأملاكاتشو يقبوتن قالم عسرساتشو تاديا يانن يهلم انجرها يهونا أملاكنتن لماغنيت سنترارو
يتترفرفو ملوس اگا كإجاتشو آفت لكو ودك النسوم ككبراتشو هلو تراقوتو بادوم هونو تاديا يسو بحري اندزي كفونا أسشجاري كهونا عملاكن لزي بتواهد وسو يمهون مستريابك أو مكنياتو من نبر ببال ملسو اي مكنياتاوي يهونا فكر بيتشانو فكر يأجزي أبيهر بحرينو سلزي ملسو اي مكنياتاوي يهونا فكر بيتشانو يميل يهونا اسم أفكرو اجزي أبيهر لعالم اسكمت اوى ولو واحدة كما يهيو كلو وانجلاو يوك الدوس يوحنس በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ዮሐንስ 3:16 እንዲሁ የሚለው ቃልም የሚነግረን ያለምንም ምክንያት ያለምንም ውለታ እንዲሁ ነጻ ፍቅር ማለት ነው በዚያን ጊዜ ያለ ምክንያት የተሰጠን ፍቅርና የተገኘው ድህነት ግን ከዘመነ ስጋዊ ወይንም ከቀራንዮ የቤዛነት ሥራ በኋላ ለምንፈጽመው በደል በውርስነት የሚያልፍ ሳይሆን ክርስቲያናዊ ስነ ምግባርን የሚጠይቅ ነው። ወደ ዕለቱ ወንጌል እንመለስና በዚህ ዕለት ከተፈጸሙት ታሪኮች በመነሳት ሕይወታችንን እንመልከት። መድኃኒታችን በቤተልሔም በከብቶች በረት በተወለደ ጊዜ የጥበብ ሰዎች ልዩ ልዩ ስጦታዎችን ይዘው መጥተው ነበር። የመንጋ ጠባቂዎች በዚሁ ቦታ ተገኝተዋል። ሰዎችና መላእክት በአንድ ላይ የሰላምን መዝሙር ዘምረዋል። እነዚህ የጥበብ ሰዎች የሚባሉት ስንት አገር አቋርጠው ወደ ቤተልሔም የመጡት እንዲሁ አልነበረ። አንደኛ በትንቢቱ መሰረት በቤተልሔም የሚወለደው የዓለም መድኃኒት መሆኑን ስላወቁ ይህንን መድኃኒት በአይናቸው አይተው ንጹህና ልባዊ የሆነ ስጦታን ሰጥተው እነሱም የዘላለምን ስጦታ ተቀብለው ለመመለስ ከልብ በመነጨ ፍላጎት ነበር። በመሆኑም የፈለጉትን አግኝተው መስጠት የፈለጉትንም ሰጥተው ተመለሱ። በእለቱ መንጋቸውን ሲጠብቁ የነበሩት ጠባቂዎችም በቤተልሔም የተወለደው ለዓለም ሁሉ ለሰው ዘር ሁሉ ፍጹም ደስታ የሆነ የምስራች ነው እና ሂዳችሁ ማየት አለባችሁ ተብለው በመላእክት ሲነገሩ በልባቸው ጥልቅ ፍላጎት አደረባቸው። በዚህም ምክንያት እግዚአብሔር የገለጠልን ነገር ማየት አለብን እያሉ ወደ ቤተልሔም መሮጥ ጀመሩ። የተነገራቸውም ሁሉ እውነት ሆኖ አገኙት። በመሆኑም የፈለጉትን አገኙ ማለት ነው። ማንኛውም ሰው የሚፈልገውን ካወቀ የሚፈልገው ነገር ከማንና እንዴት መገኘት እንደሚችል ከተረዳና ለፍለጋ ስራው በቂ ዝግጅትን ካደረገ የሚፈልገውን ይፈልጋል ያገኛልም። መጽሐፍ ቅዱስም የሚለን ይህንኑ ነው። ማንም ሰው እግዚአብሔርን ወይም ከእግዚአብሔር በፍጹም ልቡ ከፈለገ የሚፈልገውን ያገኛል። በትንቢተ ኤርምያስ ምዕራፍ 29 ቁጥር 13 ላይ በፍጹም ልባችሁ ከፈለጋችሁ ታገኙኛላችሁ ይላል። መድኃኒታችን ኢየሱስ ክርስቶስም ለምኑ ይሰጣችኋል፣ በሩንም አንኳኩ ይከፈትላችኋል፣ የለመነ ያገኛል፣ በር የሚያንኳኳ ይከፈትለታል በማለት ነበረ ለፈለጉት ሁሉ ቅርብና የሚገኝ መሆኑን በማይታበለው ያውቃሉ የተናገረው። ታዲያ ይህ ቀን ምን አይነት ቀን ነው?
يلدت كان من عينت إلتنو هزان تولدو لنا لنا وندلجم تسطتو لنا عليك النتم بجانك أولاي يهونال سموم دنك مكار حي الأملاك يزلال مبات يسلام عليك أعتبلو يترال إسائياس زتين سدست قالون دميلو يتولدو مدهانيتنو يميادن يميفوسنو يمدهانيت عالم هلو ويم يسوزر هلو لدست بات يميشل ليو يمسراج ملكام زينانو دستاونا يمسراجو لنينا لنان تجمرنو لجم تولدالج إرسو هزون كهات اتاتشو يادناتشو عالنا سمون إيسوس تلوال يكزيابير قال ببيتليهم يتولدو هزان يسونزر هلو كهات اعت يميادن مدهانيتنو يلال يهل عالم يتسطو دهنتاوي يمسراج كلب يقباتشونا لزمنات تلايتو ينبرو سوچنا ملايكت باندلاي يسلامن مزمور زمرو كعالم يماي جن عالم لساتن يماي چل يزل عالم سلام لسول يتسطا كعالم يماي جن عالم لساتن يماي چل يزل عالم سلام لسول يتسطا كهلن بلاي يزلالم منغستن يميعورس يمسراج نبر لسو هلو يميون تالاك دستا يمسراج انغاچوالو زاري بداويت كتما مدهانيت ارسون كرستوس جيتا يهونا تولدو اللاچوالنا بمهونوم يهكن يسلام كنو يهم سلام عالم لعالم اندمي ستقو يالا بكسرت ملسو يميت افع سلام سايهون يسلام عليك اعتبرو كتت الراو كزل عالم عملاك يتسد يزل عالم سلامنو بمهنون يقلت عالم لستقو يميتشلو زل عالماوي سلام يتجن يبت قلتنو سلاماتشن يأجزيابير قالونا لجو يعلم مدهانيت يعلم برهان يسوس كريستوس يتولد بتقلت سلوهنا زاري بجألما ينورو عالم ليو برهانن يأيبت قلتنو بجألما يهد هزب برهان عي بمطلع عقرم لنورو برهان وطالتشو إسائياس زتين هلت لدت يسلام كأنه لدت يفكر كأنه يدستا كأنه لدت يدستا كأن نبرا عهونس بإن يوست لدتون بمن ناكبر بإيان دان داتش لبنا وست النزيه نقروش بوتا عاقين توال وينس عراقنون سلامن فكرن دستان سمعتشون بيتشاي ميت عراتشو بالعام بزونو نقرقن يمين وراتشو وينم يوت يتاتشو تتقامي يهونو هزب سنتناو ينياس يئيان دان داتشن مدب كيتن يهونونو اسكين دقنا ودبيت لهم انم ملسنا بإقره اللي نام النقواز كزي بلاي كتتك أسوت أسدنك إنا ملكام نقروش ليلا ببيتليه مست يتفزمو تك أراني درقيتوشم نبرو كبزوشو مكاكل عندون نملكت هلاشنم لنوويا يبت يميقبا للناس ببت يميقبا راساشن لنمرم ربت يميقبا የያንዳ እንዳችንን ህይወት ሊዳስስ የሚችል አንድ ታላቅ ችግር በቤተልሔም ውስጥ ተፈጥሮ ነበር ይህም ችግር ዓለምን ያስደነቀ
عالم يمي وايبت انينا نانتم ازوترن يمنتقسو زننيانا اسدناقي اسغرامين چگر نبر چگرون ببيتليهم وسط ببيتليهم زوريا نصا يهونا وينم يالتياز بيت عالم نورونو በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛቸው ሉቃስ 2:7 ሁሉም ቤቶች ሙሉ ነበሩ ከየዓለማቱ በመጡ ሰዎች ተመልተው ስለነበረ ለህዝቡ ሁሉ ደስታ የሚሆን የዓለም መድኃኒት ሊገባበት ወይንም ሊዳበልበት የሚችል ቤት አልተገኘም አልነበረም بيت አልነበረም የሰዎች ቤት ስለጠፋ አምላክና ያምላክናት እንዲሁም ለዚህ ታላቅ የስጋው የታሪክ የተመረጡ ያምላክ ተከታዮች ቅዱስ ዮሴፍና ቅድስት ሰሎሜ በከብቶች በረት ውስጥ ማደር ነበረባቸው ምክንያቱም ባዶውን የነበረው ያ የከብቶች በረት ብቻ ነበር ባዶውን ስል በውስጡ ሰዎች አልነበሩም ለማለት እንጂ ለዚህ ቅዱስ አገልግሎት የተመረጡ አስደናቂ ፍጥረታትስ ነበሩ ሌላው ግን በሌላ የተሞላ ነበር አምረውና ተውበው የታነጹት ቤቶች በእንግዶች ተመልተው ስለነበሩ በቤተልሔም የተወለደውን መድኃኒት መጨመር አይችሉም ነበር እያንዳንዳችን ለአምላክ ማደሪያነት የተፈጠርን ወይንም ተውበን የተሰራን በደሙ የተገዛን ወይንም የተገነባን በእርሱ ቤዛነት የታነጽን ቤቶች ነን ቤት ማለት ማደሪያ ማለት ነው ለምሳሌ ቤተ መቅደስ ማለት የመመስገኛ ወይንም የማመስገኛ ቦታ ወይንም የእግዚአብሔር ማደሪያ ማለት ነው ስለዚህም የያንዳንዳችን አካል ቤተ መቅደስ ይባላል የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ቤተ መቅደሱ ለባለቤቱ ለልዑል እግዚአብሔር ብቻ የተጠበቀ መሆን እንደሚኖርበት ሁሉ የያንዳንዳችን አካልም ለአምላካችን የተጠበቀ ካልሆነ በሌሎች ወይም በተንኮል በቂም በሐሰት በዝሙት በስርቆት በክህደት በጥላቻ የተመላ ከሆነ እነዚህ መጥፎ ስነ ምግባራትም የዲያብሎስ መሳሪያዎች ስለሆኑ በአካል ቤቶቻችን ውስጥ ዲያብሎስ እስከ መሳሪያዎቹ ከትሞበት ከሆነ ከዛሬ 2000 ዓመታት በፊት በቤተልሔም አካባቢ እንደነበሩት ቤቶች መሆናችን ነው። እግዚአብሔርን ማስተናገድ አንችልም። እግዚአብሔር ከዚህ በላይ ከተጠቀሱት እንግዶች ጋር መዳበል አይወድም መዳበልም አይችልም። እኛ ያምላካችን ማደሪያ ቤቶች መሆን የምንችለው ለአንድ ጌታ ብቻ የተዘጋጀን ስንሆን ብቻ ነው። ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል ሁለተኛውንም ይወዳል። ወይም ወደ አንዱ ይጠጋል ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ማቴዎስ 6:24 አሁን ሁላችንም ራሳችንን እንመልከት። በቤተልሔም የተወለደው አምላክ ወደ እኛ ቢመጣ ወደ ቤታችን ቢመጣ ቤታችን ለእርሱ ብቻ የተዘጋጀ ነው ወይንስ አይደለም? በቤታችን ውስጥ ወይንም በአካላችን ውስጥ የሚገኙት ኢምክንያታዊ ፍቅር፣ ሰላም፣ ቅንነት፣ እውነት፣ ታማኝነት ከሆኑ በእውነትም ከነዚህ ጋር መድኃኔ ዓለም መስተናገድ ይችላል መዳበልም ይችላል። ነገር ግን በተቃራኒው ቤታችን የተመላው በተቃራኒው ከሆነ የቤተልሔም ቤቶች ነን ማለት ነው። ያውን አምላክ ማስተናገድ አንችልም።
በእንግዶች አማልክት ተመልተናል ማለት ነው የልደት ትርጉም በወቅቱ የተሰበከውን ለዓለም የተሰጠውን ኢምክንያታዊ ፍቅርና ሰላም በንጹህና በቅልቡና መቀበልና ለሌሎችም መስጠት ነው ይህ ነው የልደት ትርጉም የምንሰጠው ስጦታ ሁሉ ከዚህ በላይ የተጠቀሱትን ያስቀደመ ካልሆነ ልደታዊ ትርጉም ልደታዊ ስጦታ አይኖረው ታሪክን ተራኪዎች በታሪክና ለሌሎች በሆነው ነገር የምንመካ ብቻ ሳንሆን ታሪክ ሰሪዎችም እንድንሆን በዳዊት ከተማ የተወለደውን መድኃኒት ለሰው ሁሉ የሚሆነውን ታላቅ ደስታ በሕይወታችን ማብሰር ወይንም መናገር እንድንችል አምላካችን ይርዳን መልካም የልደት በዓል ወስብሐት ለእግዚአብሔር አሜን የልደቱ ምስጢር በስልጣን ፍጹም እንከን የሌለብህ ሁሉን የምትገዛ የምታዝ በቃልህ የማይቻለውን ማድረግ የሚቻልህ አንተን የሚመስል እኩያ የሌለህ ፍጹም አንተ ብቻ አንተ ነህ ሰማይና ምድርን በቃልህ ያጸናህ የምድሪቱን ውሃ የሰፈርክ በፍኝህ ሰማይን በስንዝር መጥነህ የለካህ የምድርንም አፈር የያዝክ ሰብስበህ ከኮረብቶች ጋር ተራሮችን አብረህ በሚዛኖች ላይ በእውነት የመዘንህ የአንዲት ድንግል ማህፀን ታዲያ እንዴት ወሰነህ በሕፃንነቷ በሶስት ዓመት ከአባት ከናቷ ከሚመኩባት
كقدست هننا كإياكيم بيت تليتا وقتا بسئلت مكنيات بلجا غردوغ ما نمسو سايقربات عندنت نبرات كملائكت هبرت سماوي مقبن إيتا مقبج ستيه سماوي مقبن قنجج ورق انم اسمام تا حر يفتلج لاسرا هولت تامت بيت مقدس نورج يتاق زيابهرم ارسوانو مرت كارسوام ليولد ودو قالون ست ملاكم بدستا تسنسي بلو ملكتون سينغرات مسغانان اكلو زيناو عديس نغر هنو بيسمات ايهونم عالجو يالزر سنسات كمنفس قدوسناو بلات ملسنا يكونني ستل بفتصم لبنا يزيناو عبساري سيملس غبريل منفس قدوس مأتو سغوان سيكفل بزيات كسبت قال سغوان سيلبس اما املاك تبعلج اما كريستوس تفطرون بتعسه بليو مستير جيتا تصنس يا لوند زر طباقي وام يوسف بهونيتاو سغتو غدايون طيق بتتنا عطارتو او ولت اسرائيل منو قرصه اكناف دنغلناكي وامحاب منو صنسكي اندزيه يالا سيطيق بادناقوت كتنيابت هونو براي مكنيات مستيرون تردا كملعاكو اندبت باهريو يالهونه موسن ممتن جنزبو يعدل ملكات بزمن بفكر تجدو يالهونون ليهون نورا بمهز انواع زت انوار كامسكن كانوام ستفز ام بتفترو سرعات املاك تولد بتسفعو مسارات يتنياتشو كلو نكو كنقلفاتشو بزاري وعقلت نزعى لعوت عجوه عمانو إلجيتا حيالو عملاك عجوه كأنان تولدوال هنو وغن عجوه تنسو إننسا وده كبر إنوطا يجعل لماو ساعت عالفو برهان وطا بموت لاوست ينورو فترت زاري برهان عيه بجيت عالدت تمسجن انبلو تلاتشن ميبزا عمانو الهنوال يا علمو بيزا عدا من لياسلك كحاتيات واتمد يقزي عبهر قال اقزي عبهر والد بداويت كتما تايه بقهاد عسدن ناكي وحسان يا عاب يا باهري ليج بإسرائيل تاية دهنتن سيازدقاج جل ما سفن وبت بنبرو بيت مبراتن عسقباج يا عاب ليج النات مبراتو ما يتفهم ما قالت كليليت كت انت مماتشن يمدانو تسفا تتقق عللنا زاري وط عيفا ملو چرنتون فكرون لما سايت عملاك لسقاويو كاكنوچ يليات يألتات زود يلدتو كأنات عملاك مولدون بتباب ترارتو سبع سقل متو كوكبو مرتواتشو كربين ناورق ان اتعان نميزو لهزعان سقدو بمريت لاي ودقو بيزا كلو عالم يتولد الات برد سلنبر يكرم تورات ك
كبرون بعين كايوت بزوج انسسات بزياورج بغرغم تنيتو سلايوت هسان كريستوسن ودو لياماموكوت ياللاچون صغا اف اف علوبت ماوك يمايچلو مستيرن ممرمر ماورات اندسو لج بلسان مناغر استنفاس قبرو لحيالو اغزيابير الفانا اوميغا نوارينه زل عالم ايالون قدسوت انسسات عدق ولاهم زللون دنبوسا عدوار وعوغر عراويت انسسات هلوان زمدر ميداق قام فنجج اجيك تدستا املاك بسقاوي مقلطو نايتا يت اقروس النا يقيون مايات بزياج كن هنوال مارنا وتت عنج يروساليم كدستاقر سماشو عيشو يقالن مستير سمي بيتاليهم عنديل تأيكش الفانا اوميغا سيقلس ببيتش سلومي يوسف مريم وغنوشش لدتون لمابسر يبابين سياسموش ملائكت بسماي يادام لج بزورياش عديسون مسغانا زمارين بجوروش ملسو ملالسو شك شك سيلوش قوزان فترتات انمسكر سيلوشي ببرهان سيتاجب سيكبب كايشي قوزان فترتات انزمر سيلوشي عدوارات سيزلو يالوت بوستشي مني حال نبرا يانشسا دستاشي زاريم دسي بلن دستاتي نبزا بزياتي مسراق صحاي بعالمو بيزا بتوات رقفال حاتياتاتي تيزا بزياتي مسراق صحاي بعالمو بيزا بتوات رقفال حاتياتاتي تيزا